የቻናሌ ቤተሰቦች ዛሬ ማሳያችሁ እንዴት ፎሬክስ ትሬዲንግ በነፃ መጀመር እንደሚቻል ነው። ይህም ስላችሁ ትሬዲንግ ስኪል ያላችሁ ግን እስካሁን በዲሞ ላይ ትሬድ የምታደርጉ እና ምንም ካፒታል የለኝም የምትሉ ትሬደሮች ነው ማለት እና ይሄንን እንድችሉ የሚያደርገው አንደኛው እና ዋነኛው መንገድ ትሬዲንግ ኮምፒቲሽን ነው። ይህን ትሬዲንግ ኮምፒቲሽን የሚያዘጋጀው በጣም ብዙዎች የሚጠቀሙትና ብዙ ፒያውት ከዚህ በፊት እንደሰጠ የሚነገርለት ፕሮፌርም ነው እና እንደየደረጃችሁ ማለት እዚህ ኮምፒቲሽን ላይ አቺቭ እንዳደረጋችሁት የተለያዩ ሪዋርድ ያለው ሲሆን ከ1 እስከ 100 ላሉት ቀጥታ ሪዋርዳቸውን ይሰጣል። ከ100 እስከ 600 ላሉት ደግሞ እጣ አውጥቶ እጣ የደረሳቸው ለ50 ዊነሮች የሚሰጥ ይሆናል ማለት ነው። እያንዳንዱ ሪዋርድ በምናይበት ሰዓት ላይ አንደኛ ለሚወጣ ሰው $5000 ካሽ ይሰጣል። ተጨማሪ 100k አካውንቶችን ስቴላር ላይ ይሰጣል። እዚህ ጋር ሰከንድ ሰርድ ፍሬዝ ደግሞ በየካሻቸው ይለያያል ማለት ነው። እዚህ ጋር እንደምታዩት ሰከንድ ፕሌስ ለሚወጣ 2000 ካሽ ይሰጣል። 1000 ካሽ ደግሞ ለሰርድ ፕሌስ። ከ4 እስከ 100 ለሚወጡት ደግሞ እንደየደረጃቸው የተለያዩ ሳይዝ አካውንቶችን ይሰጣል ማለት ነው። እዚህ ጋር እንደምታዩት ደግሞ ከ100 እስከ 600 የሚሆኑት ለምሳሌ 101ኛ ላይ ይችላል 102ኛ እንደዚህ ለሚወጡት ደግሞ የተለያየ በእጣ አውጥቶ ለ50 የተለያየ ሰዎች የሚሰጣቸው ይሆናል ማለት ነው። እያንዳንዱ 5k ቻሌንጅ አካውንት ነው የሚሰጠው እና እዚህ ጋር እንደምታዩት ከአንደኛም ሊወጣ 4ኛው 5ኛው ለሁሉም የሚሰጠው አካውንት ቻሌንጅ አካውንት ነው። ይሄን የሰጣቸውን ቻሌንጅ አካውንት ደግሞ በራሳቸው ፓስ ያደርጉና ፈንድድ ይሆናሉ እንጂ ፈንድድ አካውንት አይደለም የሚሰጠው ማለት ነው። እና እዚህ ላይ ሬጂስተር ለማድረግ ተፈለጋችሁ ቴሌግራም ቻናል ላይ ሊንኩን አስቀምጥላችኋለሁ። እዛ ላይ ገብታችሁ ሬጂስተር ማድረግ ትችላላችሁ በዛ ሊንክ ገብታችሁ እና ያን ደግሞ የቴሌግራም ቻናል ሊንክ ደግሞ ባዮ ላይ አስቀምጫለሁ፣ ኮሜንት ላይ አስቀምጥላችኋለሁ። እና ወደ ሬጂስትሬሽን በምንይባት ሰዓት ላይ ፓርቲሲፔት ነው የሚለውን እነካለን። ይህን ፓርቲሲፔት ነው የሚለውን የምትነኩት እዛ ፕሮፊልም ላይ ከዚህ በፊት አካውንት የሌላችሁ አካውንት ታላችሁ ግን እዛ ፕሮፊልም ላይ ኦልሬዲ ዩዘር የሚለው ታችሁ ፋሚሊያር ስለምትሆኑ ቀላል ነው እንትን ማለቱ። እዚህ ጋር ግን አዲስ ተሆናችሁ እዚህ ጋር እንደምታዩት ፈርስት ኔም ይጠይቃል። ፈርስት ኔማችሁን ታስገባላችሁ፣ የራሳችሁን ላስት ኔም ደግሞ የአያታችሁን ስም ታስገባላችሁ፣ ጀንደር ታስገባችሁ፣ ያው እዚህ ጋር ሜል ፊሜል ለሚለው ታስገባችሁ። በኋላ ዴት ኦፍ በርዝ በእንግሊዝ ቀይራችሁ ቀኑን በፈረንጅ ታስገባላችሁ። ሀገራችሁን ኢትዮጵያ፣ ሲቲ የመጣችሁበት አዲስ አበባ ከሆነ ሰው ታስገባላችሁ። ኢሜይላችሁን፣ ስልካችሁን ደግሞ በ251 የሚጀምር ታስገቡና 9 ብሎ ስንት እንደሚሆን ታስገባላችሁ ማለት ነው። ይሄ ምንድነው የእንትን ስለሆነ ነው። የኢትዮጵያ ይለያል። ሰኔ ሆኖ ኢትዮጵያ ስል 251 ያመጣል። ፓስወርድ ነው የዚህን ፈንድ ኔክስት ያው አዲስ ስለምትሆኑ የራሳችሁን ከዚህ በኋላ ሎግ ልታረቁበት የሚፈልጉትን ፓስወርድ ታስገባላችሁ። እና እዚህ ጋር ደግሞ ኮምፒቲሽን ዩዋንት ሬጂስተር ይላል። ይሄ ማለት ይሄ ውድድር የሚመጣው በየወሩ ስለሆነ አሁን እዚህ ፊት ለፊታችን ላይ ያለው ኮምፒቲሽን ኦክቶበር ኮምፒቲሽን ነው። እሱም በ25 ነው የሚጀምረው እና እሱን ተናኩታላችሁ። አግሪ የሚለውን ተናካችሁት በኋላ ፓርቲሲፔት ነው ማለት ነው። ፓርቲሲፔት ነው ስትሉት እዛው ሬጂስተር አረጋችኋል ማለት ነው። ቀኑ ሲደርስ ዲቴላችሁን ይሄ አሁን የሎጊን ዲቴላችሁን በኢሜይላችሁ ይልኩላችሁና ቀኑ ሲደርስ ትሬድ መጀመር ትችላላችሁ ማለት ነው። እና ይሄ የፋይናንሻል አድቫይዘር አይደለም፣ ለኤዱኬሽናል ፐርፐስ ኦንሊ ነው። እናም ያው ታሸነፋችሁ ወይም ከ1 እስከ 100 ውስጥ ተገባችሁ ያው በእርግጠኝነት ነው እንጂ ፕሮባቢሊቲ ውስጥ ወይ ዕጣ ውስጥ አያስገባችሁ። ዕጣ ውስጥ የሚያስገባችሁ በፊት እንዳልኳችሁ ከ101 እስከ 600 ውስጥ ተገባችሁ ነው። እና እዛ ውስጥ ገብታችሁ ወዲያውኑ ይልኩላችሁ ማለት ያሸነፋችሁት ያላንቱ ጋር ሳይሆን እዛው ቼክ አድርገው ከትንሽ ቀናቶች በኋላ የሚልኩላችሁ ማለት ነው። እና ይሄ ቪዲዮ ተመቻችሁ ላይክ አድርጉ፣ ሰብስክራይብ አድርጉ። የምትፈልጉት ጥያቄ ካለ ኮሜንት ላይ አሳውቁኝ። ቴሌግራም ቻናሌ ላይ ለሌላም ኢንፎርሜሽን ጆይን አድርጉ። ፒስ